ውድ ያዳችሁ ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። ዛሬ የምናየው ዊንዶውስ 10 ኮምፒውተራችን ላይ ሂድን የሆኑ ቱል ወይም ሶፍትዌሮችን ወይም ደግሞ አፕሊኬሽኖችን እናያለን ማለት ነው። ላይክ ሼር በማድረግ ሌሎች ጋር አዲስ ከሆነች ሰብስክራይብ አድርጉ። የደወል ምልክቱን በመንካት ቤተሰብ ይሁኑ። የምንለቃቸው ቴክኖሎጂ ነክ የሆኑ አዳዲስ ቪዲዮዎች ደርሶታል ማለት ነው። ዛሬ ቅድም እንዳወራነው የምናየው ዊንዶውስ 10 ላይ ሂድን የሆኑ ቱሎችን ይሆናል ማለት ነው የምናየው። እያንዳንዳቸውን ስቴፕ ባይ ስቴፕ እናያለን። ለምን እንደሚጠቅሙ በስነ ስርዓት እየሰራን እናያለን ማለት ነው። እስከ መጨረሻው ተከታተሉ። ቪዲዮ እንደምትወዱት ባለሙሉ ተስፋ ነን። ወደ ጉዳያችን እንገባለን ማለት ነው። በመጀመሪያ ደረጃ የምናየው ስኒፕ ኤንድ ስኬች ቱል የሚባለው ቱል ይሆናል ማለት ነው። ስኒፕ ኤንድ ስኬች ቱል ይህን ቱል ለማውጣት በሾርት ከት ዊንዶው ኪ ፕላስ shift ፕላስ ኤስ ስንል ይወጣልናል ማለት ነው። ዊንዶው ኪ ፕላስ shift ፕላስ ኤስ ስንል ይወጣልናል ማለት ነው። እንደምታዩት ይሄ ስኒፕ ኤንድ ስኬች ቱል የምንለው በዚህ መልኩ ይወጣል። ሬክታንጉላር አለ፣ ፍሪ ፍሮም ስኒፕ አለ፣ ዊንዶው አለ፣ እንዲሁም ደግሞ ፉል ስክሪን የሚል የስኒፕ አይነቶች የያዘ ነው ማለት ነው። ይሄን ለማውጣት በሾርት ከት ዊንዶው ኪ ፕላስ shift ፕላስ ኤስ ብለን እናወጣለን ማለት ነው። ኤስ የተወከለችው እዚህ ጋር ስኒፕ የሚለውን ይሆናል ማለት ነው። ከዚህ በተጨማሪ ይሄን ስኒፕ ቱልን እዚህ ሰርች ማድረጊያ ቦታው ላይ መተን ስኒፕ ብለን ስንጽፍ ይመጣልናል ማለት ነው። ስኒፕ ስኒፕ ኤንድ ብለን ስንጽፍለት እንደምታዩት እዚህ ጋር ስኒፕ ኤንድ ስኬች አፕ ይመጣል ማለት ነው። እስቲ ከፍተን እንየው። ስትከፍቱት ልክ እንዲህ አይነት ዊንዶው ይመጣላችኋል ማለት ነው። ፕረስ ዊንዶው ሎግ ኬ ፕላስ shift ፕላስ ኤስ ቱ ስኒፕ ዋት ኦን ስክሪን ዊዛውት ስታርቲንግ ስኒፕ ኤንድ ስኬች። ይሄ ማለት በመጀመሪያ ያየነውን የዊንዶው ሎግ ኬ ፕላስ shift ፕላስ ኤስ የተወከለችው ስኒፕ የሚለውን ለመውሰድ ነው ማለት ነው። እዚህ ጋር እንደምታዩት ኒው ይላል። ይሄን ኒው የሚለውን ስንነካ ስኒፕ ማድረግ ይጀምራል ማለት ነው። ከሱ ፊት ለፊት ላይ ያለችውን በተን ስንነካ ስኒፕ ነው፣ ስኒፕ ኢን 3 ሰከንድ፣ ስኒፕ ኢን 10 ሰከንድ ይላል። ስኒፕ ነው ብለን እናስቀምጣትና ይሄን ስንለው የስኒፕ ማድረጊያ ይመጣል ማለት ነው። ልክ በዚህ መልኩ ስኒፕ ማድረግ እንችላለን ማለት ነው። ለምሳሌ ፉል ስክሪን ስኒፕ ባደርገው እንደዚሁ የኮምፒውተር ስክሪን ስኒፕ ያደርግልኛል ማለት ነው። እዚህ እንደምታዩት ኒው ከፈለግን እዚህ ጋር ኒው ተመልሰን ማድረግ እንችላለን። ኤዲት ማድረግ ከፈለግን ልክ በእንደዚሁ የተለያዩ ከለሮችን መጨመር እንችላለን እንደዚሁ ማለት ነው። ይሄ ማለት ኤዲት ማድረግ እንደምንችል ነው። ይሄን አድርገን ከጨረስን በኋላ እያንዳንዱን ነገር ከጨረስን በኋላ እዚህ ጋር እንደምታዩት ሴቭ ትላለች። ሴቭ ማድረግ እንችላለን ማለት ነው። ኮፒ ማድረግ ከፈለግን እዚህ ጋር ኮፒ ማድረግ እንችላለን ማለት ነው። በዚህ መልኩ ስኒፕ ኤንድ ስኬች ቱልን መጠቀም እንችላለን። ወደ አዲስ ምንገባ ከሆነ እዚህ ጋር ኒው እንላለን ማለት ነው። በመጀመሪያ ደረጃ ያዘጋጀሁላችሁ የዊንዶውስ 10 ሂድን ቱል ወይም ደግሞ አፕሊኬሽን የምንለው ስኒፕ ኤንድ ስኬች ቱልን ነው። በሁለተኛ ደረጃ ደግሞ የምናየው ዲቴክሽን ቱል የሚባለው ነው ማለት ነው። ይህ የቱል አይነት የኛ የምንናገረውን ድምጻችንን ወይም ደግሞ ቮይሳችንን ወደ ኮምፒውተራችን ስናስገባለት ወደ ቴክስት የሚቀይርልን አፕ ነው ማለት ነው። እሱን አፕ እናያለን ማለት ነው። ኖትፓድ ያስፈልገናል። ይሄ ደግሞ የምንናገረውን ነገር ሪከርድ ማድረጊያችን ማለት ነው። ከዚህ በተጨማሪ ይሄ ዲቴክሽን ቱል የሚባለውን ለማውጣት ዊንዶው ኬ ፕላስ ኤች ስንል እናገኘዋለን ማለት ነው። ፕላስ ኤች ስንል እናገኘዋለን። እንደምታዩት እዚህ ጋር የዲቴክሽን ቱል ትወጣለች ማለት ነው። ከዚህ ቱል ዊንዶው ፓድ
ከፍተን ስናይ የተለያዩ ቮይሶችን ወደ ቴክስት ይቀይርልናል ማለት ነው። እንዴት እንደሚቀይርልን እናያለን ማለት ነው። እሱ እንደምታዩት እዚህ ጋር ቁጥሮችን ምኖችን እያስቀመጠልን ነው። ከዚህ በተጨማሪ እችን ክሊክ እናደርጋትና ምንናገራቸውን ቮይሶች ወደ ምን ይቀይርልናል? ወደ ቴክስት ይቀይርልናል ማለት ነው። ወደ ቴክስት ይቀይርልናል ማለት ነው። እንዴት እንደሚቀይር እናያለን። እችን ክሊክ እናደርጋለን። እዚህ ክሊክ አድርገን ምንናገራቸውን ነገሮች ይቀይርልናል ማለት ነው። ምንናገራቸውን ነገሮች ይቀይርልናል ማለት ነው። ይህ ዲቴክሽን ቱል በዚሁ መልኩ እያንዳንዱን ምንናገረውን ነገር ወደ ኖትፓድ ይቀይርልናል ማለት ነው። ወደ ኖትፓድ ይቀይርልናል ማለት ነው። እዚህ ጋር እንደምታዩት ሊስኒንግ ይላል። የሚፈለገውን ነገር እያዳመጠ ነው ማለት ነው። ካዳመጠው በኋላ ወደዚህ ያስገባልናል ማለት ነው። ወርልድ ወደዚህ ያስገባልናል ማለት ነው። አሁን የምናገራቸው ነገሮች ብዙዎቹ አማርኛ ስለሆኑ እየቀየራልን ደግሞ በበለጠ ደግሞ ኢንተርኔት ቢኖረው የበለጠ ሪከርድ ያደርግልናል ማለት ነው ወደ ቴክስት። በዚሁ ዙሪያ የተሰሩ ቲቶሮች አሉ። እንዴት አድርገን ሌሎችን ሶፍትዌሮችን በማቀላቀል እንዴት መጠቀም እንደምንችል የሰራሁት ቪዲዮ አለ። የእሱን ቪዲዮ ሊንክ ከዲስክሪፕሽን ጋር አስቀምጥላችኋለሁ ማለት ነው። በዚህ መልኩ ዲቴክሽን ቱሉን መጠቀም እንችላለን። በሶስተኝነት ደረጃ ደግሞ የምናየው ኤክስቦክስ ጌም ባር። ይህ የአፕ አይነት በሾርት ከት ዊንዶው ሎኬን ከጂ ጋር ስንነካ ይወጣልናል ማለት ነው። ወይም ደግሞ እዚህ ከታች እዚህ ሰርች ማድረጊያ ቦታ ላይ ማለት ነው ጌም ባር ብለን ስንጽፍ ይመጣልናል ማለት ነው። ጌም ባር ብለን ስንጽፍ ይመጣው ኤክስቦክስ ጌም ባር ብሎ ይመጣል ማለት ነው። ከዚህ በተጨማሪ በሾርት ከት ደግሞ ዊንዶው ኬን ከጂ ጋር ስንነካ ይመጣልናል ማለት ነው። ይህ አፕሊኬሽን የሚጠቅመው ምን ለማድረግ ነው? ቪዲዮ ሪከርድ ለማድረግ ነው። ይሄ የስክሪን ሪከርደር አፕሊኬሽን ነው። ሃይዱን የተቀመጠው ይህን እንዴት መጠቀም እንደምንችል እናያለን ማለት ነው። እንደምታዩት እዚህ ፊት ለፊቱ ላይ ቮሊዩም አለ፣ ዌጅስ አለ፣ አውዲዮ አለ፣ ካፕቸር አለ፣ ፍሮም ዲቨሎፐር ጋር የሚል አለ። እዚህ ጋር እንዲሁ ካፕቸር አለ፣ ፐርፎርማንስ አለ፣ ሴቲንግ አለ። ልክ ይሄን ነገር አስተካክለን ዌጅ ውስጥ ገብተን ካፕቸር እንገባለን። ካፕቸር ስንገባ ልክ እንደዚህ ይመጣል። እዚህ ጋር ካፕቸር ማድረጊያዋ ትመጣለች ማለት ነው። ከዚያ ስክሪናችን ላይ ያለውን ነገር ምን ያደርግልናል ማለት ነው? ሪከርድ ስክሪን ያደርግልናል ማለት ነው። ስክሪን ላይ ያሉ ነገር ለምሳሌ በስክሪን ኮምፒውተራችን ላይ የምንሰራቸው ቪዲዮዎች ካሉ አሁን እኔ እንደምሰራው ማለት ነው እሱን ሪከርድ ለማድረግ ይሄን ኤክስ ቦክስ ጌም ባር የሚባለውን ሂድን የሆነ የዊንዶው 10 አፕሊኬሽን መጠቀም እንችላለን ማለት ነው። የዊንዶው 10 አፕሊኬሽን መጠቀም እንችላለን ማለት ነው። እንዳልኳችሁ በሾርት ከት ዊንዶው ኬ ፕላስ ጂ የምትወክለው ጌም ባርን ይሆናል ማለት ነው። ጌም ባር ይሆናል ማለት ነው። ጌም ባርን ይሆናል ማለት ነው። በአራተኛ ደረጃ የምናየው ገራሚ የሆነ አፕሊኬሽን ነው። ይህ አፕሊኬሽን ቪዲዮ ኤዲተር ይባላል ማለት ነው። ይህን አፕሊኬሽን ለማግኘት እዚህ ሰርች በተኑ ላይ እንመጣና ቪዲዮ ኤዲተር ብለን እንጽፋለን ማለት ነው። ቪዲዮ ኤዲተር ብለን ስንጽፍ እንደምታዩት ቪዲዮ ኤዲተር አፕ ብሎ ይመጣል ማለት ነው። ይህንን እንከፍታለን። ይህን ከፍተን እንዴት አድርገን ቪዲዮዎችን ኤዲት እንደምናደርግ እናያለን ማለት ነው። ቻናላችንን ሰብስክራይብ አድርጉ። አዳዲስ የምንለቃቸው ቪዲዮዎች እንዲደርሱት የደወል ምልክቷን በመንካት ቤተሰብ ይሁኑ። ይህ ቪዲዮ ኤዲተር የምንለው ልክ እንዲህ አይነት ኢንተርፌስ ይኖረዋል። እዚህ ከላይ እንደምታዩት ኒው ቪዲዮ ፕሮጀክት ይላል። እሱን እንነካለን ማለት ነው። ኒው ፕሮጀክት ስንነካ እንደምታዩት የቪዲዮ መጥሪያ ቦታ ይመጣልናል ማለት ነው። እዚህ ጋር እቺ የመደመር ምልክቷ እንነካለን።
በመደመር ምልክቱ ላይ ደግሞ አድ የምትለዋን ስንነካ ሶስት አማራጮች ይመጣሉ። ፍሮም ዚስ ፒሲ፣ ፍሮም ማይ ኮሌክሽን፣ ፍሮም ማይ ዌብ ይላል። አሁን ቪዲዮ ያዘጋጀሁት ኮምፒውተር ላይ ስላለ ፍሮም ዚስ ፒሲ ይለዋለሁ ማለት ነው። ይሄን ስለው ቀጥታ ቪዲዮዎች ያሉበት ቦታ ላይ ይወስደኛል ማለት ነው። ቪዲዮዎች ያሉበት ቦታ ይወስደኛል ማለት ነው። እንደምታዩት ወስዶኛል። ለምሳሌ ይሄኛውን ቪዲዮ በመርጥለት ኦፕን አልኩት። ኦፕን ስለው እዚህ ጋር መጥቶ ቁጭ ያደርግልኛል ማለት ነው ቪዲዮ። ከዚያ በኋላ እያንዳንዱን ነገር ኤዲት እናደርጋለን። ባክግራውንድ መጨመር እንችላለን። ባክግራውንድ ቪዲዮ፣ አውዲዮ መጨመር እንችላለን። ብዙ ነገሮችን አድ የምናደርግበት ገራሚ የሆነ የቪዲዮ ኤዲተር አፕሊኬሽን ነው። ብዙ ጊዜ አንጠቀምበትም፣ ምክንያቱም ኮምፒውተራችን ላይ ሃይድ ሆኖ ስለተቀመጠ ማለት ነው። እንደምታዩት ቪዲዮውን በሚገባ ወደ ኮምፒውተር አስገብቶልኛል፣ ወደ ኤዲተሩ አስገብቶልኛል ማለት ነው። እዚህ ጋር እንደምታዩት ባክግራውንድ እዚህ ጋር እንደምታዩት ባክግራውንድ ሙዚቃ መጨመር እንችላለን። ስንጨርስ እዚህ ጋር እንደምታዩት ቪዲዮውን ፊኒሽድ ማድረግ እንችላለን። እንዲሁም ደግሞ እዚህ ከታች እንደምታዩት ላይ እንደምታዩት ይሄን ቪዲዮ አውጥቼ እዚህ ጋር ቁጭ ባደረገው ቪዲዮውን እዚህ ጋር ያመጣልኛል። እንደምታዩት እዚህ ጋር ቪዲዮ ያመጣልኛል። እዚህ ከታች ትሪም ማድረግ እንችላለን እያንዳንዱን ነገር። ከዚህ በኋላ በእኛው በራሳችን እያንዳንዱን ነገር መስራት እንችላለን። እንደምታዩት ትሪም ማድረግ እንችላለን፣ ስኒፕ ማድረግ እንችላለን፣ ቴክስት መጨመር እንችላለን፣ ሞሽኑን 3D ኢፌክት መጨመር እንችላለን፣ ፊልተር ማድረግ እንችላለን፣ ስፒድ መጨመር መቀነስ እንችላለን፣ ሮቴት ማድረግ እንችላለን። እያንዳንዱ ነገር ኤዲት ማድረግ የምንችልበት ገራሚ የሆነ የቪዲዮ ኤዲተር ኮምፒውተራችን ላይ የተቀመጠ ፓርት ነው ማለት ነው፣ ወይም ደግሞ አፕ ነው ማለት ነው። በዚሁ ምን ማድረግ እንችላለን? ወደ አምስተኛው የሂድን የሆነ የዊንዶው 10 አፕሊኬሽን እንሄዳለን ማለት ነው። ይሄን አፕሊኬሽን ኦፊስ ይባላል ማለት ነው። እንደዚህ ከታች ሰርች ማድረጊያ ቦታ ላይ እንመጣና ኦፊስ ብለን ስንጽፍ የሚመጣልን ኦፊስ አፕ አለ ማለት ነው። ይሄ ዊንዶው 10 ላይ ያለ ሃይድ የሆነ አፕሊኬሽን ነው ማለት ነው። እሱን እንከፍታለን። እሱን ከከፈትን በኋላ እያንዳንዱ ነገር ይሄን ኦፊስ የሚለውን ሰርች ስናደርግ ልክ ኢንተርኔት ቢኖረን ይሄን እንደምታዩት የሚወጣ አይደለም። ለምሳሌ ኢንተርኔት ኮኔክት ብናደርግ ልክ እንደዚህ ሆኖ ነው የሚወጣው። እነዚህ እያንዳንዳቸው ወርድ፣ ኤክሴል፣ ፓወርፖይንት እያንዳንዳቸው እነዚህ አውትሉክ፣ ዋንድራይቨር፣ ፓወርፖይንት፣ ኦን ዋን ፍሮም የሚሉት እያንዳንዳቸው ይመጡልናል ማለት ነው። ይህ ኢንተርኔት ብሎ ኦፊስን ዳውንሎድ አድርገን ኢንስቶል ባናደርግም ይህን ኦፊስ የሚለውን ሰርች አድርገን መጠቀም እንችላለን ማለት ነው። ይህ አምስተኛው የዊንዶው 10 ሃይድ አፕሊኬሽን ይሆናል ማለት ነው። ወደ ስድስተኛው አፕሊኬሽን ስንት ደግሞ ወይም ደግሞ ዊንዶው 10 ላይ ሃይድ ሆኖ የተቀመጡ በብዙ ሰዎች የሚጠቀሙበት ኳልኩሌተር። ይሄ ኳልኩሌተር ብዙ ጊዜ እንጠቀምበታለን። ነገር ግን እንደ ኮንቨርት ተጠቅመን አናውቅም። ኳልኩሌተር ለማውጣት ያው ኳልኩለም መጻፍ ነው ማለት ነው። ይሄን ኳልኩሌተር ብዙዎቻችን እንጠቀምበታለን። ግን የምንጠቀምበት ይሄን ኳልኩሌተር ለምንድን ብቻ ነው? ቁጥሮቹን ለማባዛት ወይም ደግሞ ለመደመር፣ ለመቀነስ አራቱን የሂሳብ ስሌቶችን ብቻ ለመጠቀም ይሆናል ማለት ነው። ግን ይህ ኳልኩሌተር የምንለው ኮንቨርተሮች አሉት። ለምሳሌ ማየት ካስፈለገ እዚህ ስታንዳርድ ከሚለው ጎን 3 ሰረዞች አሉ። እነሱን ስነካ ብዙ ኮንቨርት ማድረጊያ አንግል አለ፣ ዴታ አለ፣ ፕሬሸር አለ፣ ፓወር፣ ታይም፣ ስፒድ፣ ኤሪያ እያንዳንዱ ለምሳሌ አሁን ቴምፕሬቸርን ከዲግሪ ሴልሲየስ ወደ ዲግሪ ፋራናይት መቀየሪያ እያንዳንዱ ነገር መቀየር የምንችልበት ተደርጎ የተዘጋጀ ነው። ፕሬሸርን መቀየር የምንፈልግ ልክ እንደዚሁ ባር፣ አትሞስፌር ልክ ይሄን እያንዳንዱ የምንቀይርበት አንግል፣ ዲግሪ፣ ራዲየስ አሁን ይሄን መቀየር ቢያስፈልገን 8 ዲግሪ 0.1 ምናምን ራዲየስ ነው። እያንዳንዱን ነገር የምንቀይርበት ተደርጎ የተቀመጠ ነው። ኢነርጂም ልክ እንደዚሁ መቀየር እንችላለን ማለት ነው። ስለዚህ ኳልኩሌተር የሚለው ለማባዛት አራቱን የሂሳብ ስሌቶች ለመጠቀም ሳይሆን ብዙ ነገሮችን ለመቀየር
የምንጠቀምበት ይሄ ማለት ኮንቨርተር እንዳለው ለማሳየት ነው። ኮንቨርተሩ ከረንሲ ለምሳሌ የብር ከረንሲዎችን ቮሊዩም እንደዚሁ ለምሳሌ 5 ሚሊ ሊትር ምናምን አይነት ይሄን ያንዳንዱን ነገር መቀየር የምንችልበት ስድስተኛው ሂድን የሆነ የዊንዶው 10 ምን ይሆናል ማለት ነው? አፕ ይሆናል ማለት ነው። በመጨረሻ የምናየው ሰባተኛው ፔንት 3D ፔንት የሚባለውን ይሆናል ማለት ነው። ይሄን 3D ፔንት ብለን የጠራነው እዚህ ሰርች ማድረጊያ ቦታ ላይ ፔንት 3D ብለን ስንጽፍ ይመጣልናል ማለት ነው። እንደምታዩት ፔንት የተጻፈ እዚህ ጋር ፔንት 3D ብሎ ይመጣል ማለት ነው። እሱን ክሊክ አደርጋለሁ ማለት ነው። እሱን ክሊክ ሳደርግ ልክ በዚህ መልኩ ይወጣል ማለት ነው። እንደምናየው ልክ እንደዚህ አይነት ኢንተርፌስ ነው የሚኖረው። የስሪዲ ፔንት ኦፕን እየሰራን ያለነው ካለ እዚህ ጋር ኦፕን ማድረግ እንችላለን። አዲስ መፍጠር ከፈለግን እዚህ ጋር ኒው ማለት እንችላለን ማለት ነው። ኒው ስንለው ልክ ለስሪዲ ፔንት ማድረጊያ ትመጣልን ማለት ነው። እዚህ ጋር የተለያዩ ማርከሮች አሉ። ከነሱ ውስጥ መጠቀም እንችላለን። ቲክነሱ በዚህ መልኩ ማዋፈር እንችላለን። ካፓሲቲው 100 ማድረግ ከለሩ ልክ እንደዚሁ መቀየር እንችላለን ማለት ነው። በዚህኛው መሳል ፈልግ እኔ አሁን ልክ እንደዚህ አይነት ነገር መሳል ፈልግ ይሄን ወደ 3D ማስገባት እንችላለን ማለት ነው። ይሄን የ3D ኢንተርፌስ እንዲይዝልን ማድረግ እንችላለን ማለት ነው። በዚህ መልኩ እያንዳንዱን ነገር መስራት እንችላለን ማለት ነው። ለምታዩት 3D ፔንት በመጠቀም ማለት ነው። አዲስ ፕሮጀክት ካለ ልክ እንደዚሁ በአዲስ መጀመር እንችላለን ማለት እንደምታዩት እዚህ ጋር ክሮፕ ማድረግ ይቻላል። ቡርሽ ማዘጋጀት ይቻላል። ለምሳሌ ይሄን መጠቀም ብፈልግ ልክ እንደዚህ ማድረግ ይችላል። ብዙ ነገሮች አሉት። ይሄን እየተጠቀማችሁ ስታዩ ምሰሩት ይሆናል ማለት ነው። እዚህ ጋር ብዙ አይነት ሼፖች አሉ። ከነሱ ሼፖች መምረጥ ማለት ነው። ልክ እንደዚህ አድርገን 7 ሂድን ዊንዶው 10 አፕስ አይተናል ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ሌሎች ቪዲዮዎች እንዲደርሱ ሰብስክራይብ ያድርጉ። ደወል ምልክቱን በመንካት ቤተሰብ ይሁኑ። አዳዲስ ኮምፒውተር ነክ የሆኑ መረጃዎችን ያገኛሉ ማለት ነው። እንዲሁም ሌሎች የሶፍትዌር ቲቶሮችን ያገኛሉ። ለዛሬው ጨርሻለሁ። በያላችሁበት ሰላማችሁ ይብዛ። ባይ ባይ።